በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ ቅዱስ እግዚአብሔር ሆይ በቡራኬ አስጀምረህ በበረከትህ እንድታስፈጽመን እንለምንሃለን። አንተ ያልከው ይሁን ብዬ ሁሉን ትቼዋለሁ። ቀረኝ የምለው ቢኖረኝ አምላኬ ከአንተ ግን አይበልጥም። ቸሩ ሆይ ከአንተ ግን አይበልጥም። አንተ ያልከውን አይቀር ይሁን ያልከው ሊሆን መጠበቅ ሲገባኝ ሕግና ፈቃድህን ታዲያ ለምን ይሆን ያስጨነቀኝ? ታዲያ ለምን ይሆን ያስጨነቀኝ? ከእንግዲህ በኋላ እኔ አልጨነቅም። ለበጎ ነውና ቢሆንም ባይሆንም እጠነክራለሁ አንተ አለለውኑ እጠነክራለሁ አንተ አለለውኑ። አንተ ያልከው የፈቀድከው ይሁን ብዬ ሁሉን ትቼዋለሁ። ቀረኝ የምለው ቢኖረኝ አባት ሆይ ከአንተ ግን አይበልጥም። ልዑል ሆይ ከአንተ ግን አይበልጥም። አድርጌው ቆየሁኝ እኔነት የለኝ ፍጹም ሞኝነት ነው ያሳለፍኩት ወኔ። ዛሬ ግን ለቀቅሁኝ ማየት ችሏል አይኔ። ዛሬ ግን ለቀቅሁኝ ማየት ችሏል አይኔ። የማታንቀላፋው እረኛዬ እያለ ላልጠብቅ ራሴን ወጣው ከመዳፍ። መግቦት ግብር ነው ስራ እንደ ልማድ መግቦት ግብር ነው ስራ እንደ ልማድ። ሁሉንም አይቼ እንደማይሆንልኝ የፈጠርከውን እንድትረከበኝ አንተ ያልከው ይሁን ብዬ ተማረኩ። የፈቀድከው ይሁን ብዬ ተማረኩ። የፈቀድከው ይሁን ከእንግዲህ በኋላ እኔነት የናኔ የለን ሌላ መላ እንዳንተ ቸር አባት አናገኝም ሌላ እንዳንተ ቸር ንጉሥ አናገኝም ሌላ። አንተ ያልከው ይሁን ብዬ ሁሉን ትቼዋለሁ። ቀረኝ የምለው ቢኖረኝ አምላኬ ከአንተ ግን አይበልጥም። አንተ ባትቸኩልም መቼም አትዘገይም። የሮጠ እንኳን ቢኖር ጭራሽ አይቀድምህም። ባንተ ዘንድ ክንውን ምክንያት አለው ሁሉ ባንተ ዘንድ ሁናቴ ምክንያት አለው ሁሉ። በእርምጃ ምራኝ ቀድሜ እንድገኝ በትዕግሥት ያዘኝ ችኮላ እንዳይጥለኝ። ደካማ ነኝና ፈቃድ ክንገር ደካማ ነኝና ፈቃድ ክንገር። እሳትና ፍትፍት በማይለየው እጄ ስጎር ስኖር ያለው እሳትን ወድጄ። ማስተዋል ልማር አትጥፋ ከደጄ ማስተዋል ላግኝ አትሄድ ከደጄ
እጄ ብቻ አይደለም አይኔም ብዙ ስቷል። የሚያየውን ሁሉ እንደ ራሱ ቆጥሯል። የማየውም አይኔም ለካያንተ ኖሯል። የማየውም አይኔም ለካያንተ ኖሯል። አንተ ያልከውን የፈቀድከውን ብዬ ሁሉን ትቼዋል። ቀረኝ የምለው ቢኖረኝ አምላኬ ካንተ ግን አይበልጥም፣ ንጉሴ ካንተ ግን አይበልጥም። አንድ ቀን አልመሸ አንድ ቀን አልነጋ በእኔ ፍልስፍና ብዙ ዘመን ለኔ ከስሮብኛልና እባክህን ሳይመሽ እስራኝ እንደገና እባክህን ሳይመሽ እስራኝ እንደገና። ጩኸት ባይሰማ ፍርድ እንኳን ቢጓደል በአንዳች ሳልመካ ወገን አለኝ ሳልል ወደ አንተ ነው ክሴ ለሆነብኝ በደል ወደ አንተ ነው ክሴ ለሆነብኝ በደል። በቀልም ያንተው ነው ፍርድና ኩነኔ በፊት ውድቅ ነው ያ ሁሉ ዘመኔ። በሐቅም ካልኖርኩኝ ሐቅም የለኝም እኔ በኃይል ካልኖርኩኝ ኃይል የለኝም እኔ። ብኖር ብቻ አይደለም ብሞትም ያንተው ነኝ ሁሌም ያንተነት ዛሬ ነው የገባኝ። በእርምጃ ምራኝ ከእንግዲህ ሲብቃ እጄን አንስቻለሁ በፈቃድ ምራው። አንተ ያልከው የፈቀድከው ይሁን ሁሉን ትቼዋለሁ። ቀረኝ የምለው ቢኖረኝም አምላኬ ካንተ ግን አይበልጥም፣ ቸሩ ሆይ ካንተ ግን አይበልጥም።